እግዚአብሔር ኢየሩሳሌም መንፈስ ስለ ኃጢአታችሁ ወቅሷችሁ ንስሐ የሆነ ገብታችሁ ታውቃላችሁ አስተሳሰብ ሊኖረን እንዴ? ይገባል። ድሮ እኮ ቸርች ስንገባ እኮ ትንሽ ደክመን እንኳን ከነበረ የእግዚአብሔር ፍርሃት በኋላ ላይ የጉባኤው ላይ እኮ አለ። ተዳክሞ የመንፈስ ሳይሆን ቅዱስ እኮ መገኘት እኮ ሸክሙ ጉባኤው ላይ ከመሆኑ ያስታውቃል እኮ። እግዚአብሔር አብሮት አለ። ምክንያቱም በስሙ ተሰብስበናል እና በስሙ በተሰበሰብንበት በዛ ሊገኝ ቃል የገባው ጌታ በቃሉ በኩል ይገኛል፣ በመገለጡ ይገኛል፣ በመንፈሱ ይገኛል። እና ይሄ ሁሉ የለም እኮ እዛ ጋር ሾው ለማየት ነው የምትሄዱት፣ ግለሰቡ የሚያደርገውን ትርኢት ለመመልከት ነው የምትሄዱት። እና እሱ ከሌለ እኮ ቸርች ውስጥ አትሄዱም እኮ። ኢየሱስን ፍለጋ አይደለም የምትሄዱት፣ ህብረቱን ፍለጋ አይደለም የምትሄዱት። አዩ ደቡብ አፍሪካ የሄደ ጊዜ አልነበራችሁም? ከአዳራሽ ውስጥ የላችሁ? እዩ ደቡብ አፍሪካ ሲሄድ ሌላውም ነብይ እንትና ምናምን አስተማሪ እንትና ሀገር ሲቀይሩ እኮ ምእመን አይሄድም እኮ ያለ እነሱ ሰባኪና አስተማሪ ስለሌለ ማለት ነው። ስለዚህ ምንድን ነው የምትሉን ካላችሁ ኢየሱስ ላይ የተተከለ ልብ፣ ኢየሱስ ላይ የፈዘዘ አይን፣ ኢየሱስ ላይ እንትን ያለ የተመሰረተ ላይፍ ስታይል እንዲኖረን ነው እየጠየቅን ያለ ነው። በአቡና ላይ እንድትመሰረት፣ በአማን ላይ እንድትመሰረት፣ ኦዲየንሶቻቸውን የመንጠቅ አይደለም። አውቃላችሁ፣ የእነሱ ኦዲየንሶች ተሳዳቢዎች ናቸው። የእግዚአብሔር ቃል መረዳት እንኳን የላቸውም አብዛኞቹን የእነሱን ኦዲየንሶች። ስለዚህ የሚሉት ሁሉ ትክክል የሚመስላችሁ የእግዚአብሔር ቃል መሰረት ስለሌላቸው ነው አብዛኞቹን ተከታዮቻቸው እንጂ እንደው የእግዚአብሔርን ቃል በውስጣችሁ በሙላት ቢኖር እግዚአብሔርን ቃል ብትረዱ የሚናገሩት እኮ ተረት ተረት ሃይማኖቶች፣ ወንጌላዊ አማኞችን በሌላ ሃይማኖት በሌላ ብሔር አስጠምደውን ቁጭ አስጠምደውን ቁጭ። ሙስሊሙ ይነሳል አንድ ነገር ከመንግስት ጋር ሲሆን፣ ይኸው እነዚህ ነቢያት ከመንግስት ጋር ይያያዛል አንድ ላይ ሊወቅጡን። በወንጌል እኮ አይደለም የተጠላ ነው፣ በእነሱ የመድረክ ላይ መቀባጠር እኮ ነው የተጠላ ነው። በወንጌል እኮ አይደለም ሰዎችን እኛን መቀበል የከበዳቸው እኮ ላይፍ ስታላቸው ትክክል ስላልሆነ እና በትክክል በእነሱ ንግግር ሁላችንም ቤታችሁ ትጸልዩ፣ በአፋችሁ ትጎርሱት። የክርስቶስ ኢየሱስን ትምህርት ስንቶቻችሁ ተመስርታችሁበት? ስንቶቻችሁ በግል ባይብላችሁን ታነባላችሁ? የላችሁም እኮ ህይወት። አንዳንዶቻችሁ ልክ የእኔ ልጅ ጡጡ አፏ ላይ እንደሚደረግላት ወይ እንጀራ እናት አፏ ላይ ተደርጎ ቢጠቅማትም ባይጠቅማትም እንደምትጎትተው እንደዛ፣ አንዳንዶቻችሁ እኮ በቃ ቴሌቪዥናቸውን ይዛችሁ ነው በቃ የእግዚአብሔር ቃል የላችሁ፣ ቲቪ ነው ያላችሁ። ቲቪ ቀኑ ሙሉ ቲቪ የለም የእግዚአብሔር ቃል። ስለዚህ የእግዚአብሔርን ቃል ስትረዳ እሱ ባስተማረው ነው የምትረዳው እንጂ በመጽሐፍ ቅዱስ እውነት አታውቀውም። የእግዚአብሔርን ቃል እሱ በገባው ነው እንጂ አንተ የምታወራው እንጂ አንተ በገባክ እስካሁን አላነበብኩም ቃሉን። ከዛስ እንትን ሌሎቻችሁ ደግሞ ዩቲዩባቸው ላይ ከዛስ እግርህን አንሳ አንሳ ነው የሚልክ፣ ታምር አድርጋት ዝለል ዝለል ነው የሚልክ። የሚዘል ጴንጤ የኢየሱስ ክርስቶስን ስም አሰደብኩ አላሰደብኩ ብሎ የማይጨንቀው ጴንጤ እኮ ነው የተሰበሰቡ። እውነቱን ልንገራችሁ፣ ያው ቲክቶክ ላይ እይ፣ ቲክቶክ ላይ ምን ኢየሱስ ተሰደበ አልተሰደበ ግድ የሌላቸው ሴቶች፣ ወንዶች ወንዶች የሆነ ሰሞን ላይ ፋሽን ሆነ ነበር፣ ይድረስ ለአቡና የሚል ወላይተኛና እንትን አድይኛ የሚጨፍሩ ልጆች ይድረስ ለአቡና እያሉ ይለቃሉ። ከኔ ጋር ነው ጉዳያቸው፣ ከኢየሱስ ጋር አይደለም። ከኔ ጋር ነው ጉዳያቸው፣ ከእግዚአብሔር መንፈስ ጋር አይደለም። በእነሱ ቂጣቸውን በማወዛወዛቸው ምክንያት ወንጌልን ላለመስማት ልቡን የሚያደነድን ትውልድ እንዳለ አይሰማቸውም። እያንዳንዱ የምትፖስቱት ፖስት፣ የምትናገሩት ንግግር፣ የምታወሩት ወሬ ከወንጌል አንጻር ኢየሱስን ሰው እንዳያምን ጠንቅ እንደሚሆን ማሰብስ አትችሉም ወይ? ነው አትችሉም ወይ? በመጨረሻ በሚመስል አንተ አማኑኤል የምትባል ሰው ብሎ ካልገሉ በደስታ አድርገው ስለሚገባቸው የበረከት ቃሎች ዘረኛ ነው በየቤቱ ነው ማደርግ ወዳጆች ቤት አስተማረኝ። እና ወደ እግዚአብሔር ቃል እንመለስ፣ ወደ መጽሐፍ ቅዱስ እውነት እንመለስ ነው የተባላችሁት። ይህ ሁሉ መጥመድ ምን አመጣ? እያየው ነበር ኮመንቱ አብዛኛውን አቤል አቤል አቡና አቡና ነው የሚለው ስድብ ስድብ እናት እንዲትሆንም እናት እንዲላድርጋት የሚል ስድብ። ከዛ ኢየሱስን ቢያስተምር በህይወት ቅድስና ይኖራል፣ ጽድቅ ይኖራል፣ እግዚአብሔርን መፍራት ይኖራል። እግዚአብሔር ነገሮቻችንን እንዲሰራ ፎቶ ታቃጥላለ፣ የእርግማን ቃል ትናገራለ፣ ብልግና ትሳደባለ፣ በዘረኝነት ውስጥ ዘግጠለ። ኢየሱስን ቢያስተምሩክ ኖሮ ኢየሱስ ቅዱስ ነው፣ ጻድቅ ነው። አየህ
ኢየሱስን ብትማር ኖሮ ተሳዳቢ አትሆንም እንዴ? ከሌላ ቤተ እምነት እኮ አይተነው ማናቀውን ስድብ እኮ ነው እየሰደባችሁን ያላችሁት እነሱን የምትከተሉ ግለሰቦች። እስከ መቼ ጆሮዎቻችሁን ለግለሰብ ትበሳላችሁ? ኢየሱስ ይሻላችኋል። እኔ ወንጌል ወንጌል አዳራሽ ውስጥ መስራት አለብን። ክሩሴድ አዘጋጅተን እንደው ድኛለሁ ወንጌል በእኛ በኩል ነው የመጣው ምናምን የሚለውን ወደ ደቡብም አካባቢ ወደ ምዕራብ አካባቢ በደንብ ወንጌል መሰራት አለበት። አሁንም ነግራቸዋል፣ ወንጌል ያስፈልጋቸዋል። ሁላችሁም ሳትሆኑ አብዛኞቻችሁ ግን ወንጌል ያስፈልጋቸዋል። የልምድ አድርጋችሁታል፣ ሃይማኖቱን የልምድ አድርጋችሁታል፣ የልምድ አድርጋችሁታል። ከዘርዘር ሲዋረድ የመጣ እምነት የለንም እኛ፣ በግላችን ነው እምነት የምናውቀው። ስለ ጢሞቴዎስ ሲናገር በአያትክና በእናትክ በኩል የነበረው ያ መልካም መንፈስ ያ መልካም ነገር በአንተ አለ። አየህ፣ እምነቱን ከአያቱና ከመንፈሱ እምነት ተካፍሏል፣ ህይወት ተካፍሏል፣ ትጋት ተካፍሏል። ጢሞቴዎስ አንተ ከአያትክ ምን ተካፈልክ? አያትክ ተሳዳቢ አይደለም፣ አንተ ግን ተሳዳቢ። አያትክ ተራጋሚ አይደለም፣ አንተ ግን ተራጋሚ። አያትክ ይጸልይ ነበር፣ በየአዳራሹ እየሄደ የዘይት ብልቃጥ ውስጥ ፈውስ አይፈልግም ነበር። አያትክ የእግዚአብሔርን ድምፅ ይሰማ ነበር፣ አልተማረም ነበር፣ ወንጌልን ግን ይወድ ነበር። የአንተ አያት ቅድመ አያት ወዳጄ፣ አያቶችክ ይወዱ ነበር ወንጌልን፣ አልተማሩም ግን ይወዱ ነበር። አንተ ግን ፊደል ቆጥራል፣ መጽሐፍ ቅዱስ የማንበብ ግን ጊዜ የለም። አንተ እግዚአብሔር ፊት ተንበርክከ የእግዚአብሔርን ድምፅ የምትሰማበት ግን ልብ የለም። አብዛኞቻችሁ ሰዎች ስለዚህ ምንድን ነው እያልክ ያለው ካላችሁኝ፣ እያልክ ያለሁትማ ወደ ኢየሱስ ተመለሱ ነው። ወደ ወንጌል ተመለሱ። እንወዳችሁ ጠላቶቻችሁ ሆነን አይደለም፣ ብተርፉልን ብለን ነው፣ ብድኑልን ብለን ቅዱሳን ወንድሞቻችን ብታመልጡልን ብለን ነው። ተባረኩ። ከዚህ በላይ አላወራችሁ። በጣም ተቻ አደረገኝ። እያለቀሱ ነበረ። ንጉሱንና እነዚህ ነገስታትን ወደ ሞት እየመሯቸው ነበረ። ያልሰሙትን መልእክት ወይ ደግሞ ከእግዚአብሔር ያልሰሙትን ከራሳቸው የሰሙትን ከስጋቸው የሆነውን ነገር ስናገሩ እዚህ ጋር እንመለከታለን ማለት ነው። እነዚህ ከልባቸው እያወሩ ነው፣ ከስጋቸው እያወሩ ነው እንጂ ከእግዚአብሔር መንፈስ ሰምቶ አይደለም። ያነበበው አቤላ እንደዚያ አለ። ከስጋቸው ሳይሆን ሐሰተኛ መንፈስ በአፋቸው ላይ ተቀምጦ ወዳጅ ከስጋቸው የሚል የለም። አትበላ፣ በተናበበ ቀን ላይ አትጨምር፣ አትጨምር በተነሳባቸው ከልባቸው የሚል የለም። እሺ እሺ፣ በቃ እሺ፣ ትችላለህ አንተ፣ በቃ ትችላለህ። ቆይ እኔን አስጨርሰኛ። ትችላለህ ሳይሆን አትጨምር፣ ራስህ አስነብበህን የለ አትጨምር። በኋላ አላርምም፣ እዚሁ ጋር ነው የሚል፣ እዚሁ ጋር ነው የማርምህ። ቃል አይደል እንዴ? ቃል ላይ አትጨምር። ለማስረዳት ነው ለማከራከር፣ ከሀሳባቸው ምናምን ከራሳቸው። ወደ ኢትዮጵያ እየተመለስኩ እገኛለሁ። እግዚአብሔር በሳውዝ አፍሪካ ትልቅ ድል ሰጥቶኛል። ነገ ደግሞ በኢትዮጵያ አቆጣጠር ግንቦት 23 ለጠሮ አዲስ አብሳይታ ሲጀምር የሐሰተኛ ነቢያት ደጋፊ ነው። በጣም ሐሰተኛ መሆኑን አንተ በምን አወቅ? በምን አወቅ? በምን መርምር አወቅ? ለማን ነው? ራስ አስነበብከን፣ አስነበብከን፣ አሁን አስነበብከን ነው። በጣም አስነበብከን አስነበብከን ከሀሳባቸው ከልባቸው ሲጀመር አሁን ነገርከን። እናንተ እኮ ሐሰተኛ መሆኑ ራሱ ሐሰተኛ ማለት ምን ማለት ነው? ዘይት የሚሸጥ ማለት ነው። ከመጽሐፍ ቅዱስ እስኪ ዘይት ይሸጥ አምጣ። ከመጽሐፍ ቅዱስ ሌላ አታውራ፣ ከመጽሐፍ ቅዱስ አምጣ፣ ሌላ ነገር አታውራ። ተረቱን ተው። ተረት ሰልችቶን ነው አባት የመጣ ነው። ተረት ጥግብ ብለን ነው የወጣ ነው። ስለዚህ አንሰማ። እሺ፣ ምክንያቱም ራስ ወዳድነት የብላዚናን ተረት ለመስማት ብቅ ያለው ክርስቶስን አይተን የመጣ ነው። ብራዘር፣ እዚህ ላይ ወጣችሁ ሰውን ለማስረዳት ሳይሆን አምጣ ጥቅስ፣ አምጣ የእግዚአብሔር ቃል፣ አምጣ የእግዚአብሔር ቃል። ዘይት የሸጠ ነቢይ አምጣ። ከዮናታ ጋር ያለ ሰው ሁሉ በቃ ሐሰተኛ ነው ማለት ነው። እንደናንተ ያስተህ ዘይት የሸጠ አምጣ፣ አምጣ ዘይት የሸጠ አምጣ ነው የተባልከው። ጥቅስ አምጣ ነው የተባልከው። ተረት አታውራ። አሁንም ተረት ተውና አምጣ፣ የሸጠ አምጣ። እውነተኛ ለመሆኑ ከመጽሐፍ ቅዱስ አውጣ። ከመጽሐፍ ቅዱስ ስለኝ ቆይ፣ እሺ ስማኛ፣ ከመጽሐፍ ቅዱስ አውቃ። አዩ ምናምን አትበለኝ አሁን የተባ
የተባልከውን አንጣ ከሚካኤል ስሚበልጥ ቃሉ አለ ከሚካኤል ስሚበልጥ ሚካኤል ለማው ክርስቶስ አረጋለ ክርስቶስ አሁን አንተ ሰው የተባልከውን አለ ከእግዚአብሔር ቃል ጥቀስ እኔ ለማስረዳት ሰው እኔ ለማስረዳት ከእግዚአብሔር ቃል አውራ ተረት አልሰማም አባቴ ብራዘር ይሰማል ተረት አልሰማም ጊዜ የለንም ተረት ለመስማት ከእግዚአብሔር ቃል አስረዳን እነተኛ ለመሆኑ ይሄው ዘይት የሸጣ ነብይ ያለኩ ምን ሆናችሁ ነው በል ማሽ ያስጨረስ ጨርስ ዘይት የሸጣ ነብይ ያምጣ ዘይት የሸጣ ብቻ ነው ዋጋ መክፈል አለብኝ አንተ ዘይት የሸጣ ነብይ ያሳደዱ ያሳደዱ መርቅላል ያሳደዱ ጻድቅ ይላል እንጂ አሳዳጅ አትሁ የለም ማስረጃ መጣ አሳደዱ አላሳደዱ ማስረጃ የለ ማስረጃ የለ እሺ ማስረጃ የለ ኳሊቲ ስላየው እኮ ተቀስልኝ እሺ የሸጣ ነብይ ያምጣ የሸጣ ነብይ ያምጣ ማስረጃ ምን የሸጠ አሁን አሁን ዘይት የሸጠ የተቀባ ዘይት ዘይት የተቀባ ዘይት የሸጠ የተቀባ ዘይት የተሸጠበት ለምንድን ነው ፐርፐዙን አውቃለሁ ምን ያህል ጊዜ እንደሆነ ግን አላውቅም አው ዘይት የተሸጠ ፐርፐዝ አልፈልግም ከእግዚአብሔር ቃል እምነት በቃሉ ነው አባቴ የእግዚአብሔር ቃል አናበሻቅጥም እምነት ከመስማት መስማት በእግዚአብሔር ቃል ነው የሰማን በደንብ አድምጥ መጀመሪያ አድምጠኝ እኔ ተረት አልሰማም አልኩ ከቃል አስረዳኝ በቃ ቃል አምጣ አስረዳኝ እሺ ላስረዳ መስማይ ቃል አለ ቃል አለ መጽሐፍ ቅዱስ አለ እባክህ ስማኝ እኮ አለ ወይ የለም ሰማኛ እንድሰማ አለ እኮ እንድሰማ አለ አልሰማም አልሰማም ምን ያንተ ሰማኝ እሺ አልሰማም ቃል አለ ወይ ቃል ከሌለ አልሰማም አልሰማም እሺ አልሰማም ማንንም አልሰማም አታስረዳኝ ቃል አለ ካለ ንገረኝ ቶቤ አልሰማም አልሰማም ስለማቀ ነው አልሰማም ስመ ቃል ካለ ሰማለ ቃል ካለ ሰማለ የተጻፈለ ነው አንተ እኮ ሰው ነህ ምን አንተ አልሰማም ቶሶ አንተ ምን አንተ ክርስቶስ ነኝ ቃል አለ ወይ እውነት ስለማይበለው እኔ ቃል አለ ወይ አውራኔ እኮ ነው እኔ ወንድም ይላስረዳ አይደለም በውከት አይደለም እኔ አሁን በውከት ለበለኝ በለኝ አይ ጫካት አይደለም ተጽፏል በለኝ ተጽፏል በለኝ እሺ ሰማለሁ ተጻፈለ ሰማኛ ምሽት ዘይት አለ ለነሽ ለማሆነ አንተ እኮ አለ መጀመሪያ አለ በለኝ አለ በለኝ ወይ የለም ይበል ጆ መልቶ እንዳታወራ ያደርግ አላሶሮ ያ እሺ ሰማኝ አንድ ነገር ምን ነገር ይነገር አንድ ነገር አለ ለምሳሌ አሁን ዘይት ስለመሸጥ ነው አይደለም ያወራ ያለው ዘይት ሸጠ ሰው ማን ነው ከእግዚአብሔር ቃል ነገረኝ ነው ያልከኝ ያለው እኔ በሎካል ቸርች ውስጥ ነው ያደኩት ስማኝ በሎካል ቸርች ውስጥ ነው ያደኩት ባደኩበት ቸርች ግን ይሁን ባደኩበት ቸርች ግን ሙሉ ወንጌልም ነበርኩኝ ስማኝ ወንድሜ ፕሊዝ አንዴ ስማኝ እባክህ በእግዚአብሔር አንዴ ስማኝ እባክህ አሶተብኝ ስለ ሙሉ ወንጌል አልጠየቅኩም ከቃል ንገረኝ ነው ያልኩ ከቃል ንገረኝ ከእግዚአብሔር ቃል ጠቅሰ ንገረኝ በቃ ማን ይሰማል ያንተን ተረት እዛው ይውል እሳት እየሞክ ተረትህን አውራ እሳት እየሞክ ነው ማውራት ያለብህ እንጂ ይሄ የሚሰማ ጄኔሬሽን የለም አባቴ ከሳት ሜዳን ነውኛ ተረት አሰልችቶ አለ እንደ መግባት አይችልም ይላል ሁሉ ወንጌል ጋቢ ከት ነበር ሊልኮር ነገርኳቸው ወደ ጸሎት የዳጊ እንትና ከዛ ወደ ጸሎት ሄደ እና በጣም የሚገርመው በዚህ አጋጣሚ ምዕራፍ 5 ከቁጥር 1 ጀምሮ አነባለሁ ሉቃስ ላይ ነበር ተስተካክሎ እስቲ ምዕራፍ 5 አው ችግር የለም እሱ ችግር የለም ይስተካከላል ከቁጥር 1 ጀምሮ ላንብብ ለሚሰማን ሰው ሐሳቡን ለመጨበጥ እንድንስኩት እሺ እሺ ላንብብ በጌታ ስም አነባለሁ ከዚህ በኋላ ያ አይሁድ በእነዚህ ውስጥ የውሃውን መንቀሳቀስ እየጠበቁ በሽተኞችና
أوروج أنك سوتشم سونا تاچو يسللا بزو هز يتنيون بار عندن ديجي يجي تاملاك ودمت مكايتو وردو وهاون يان ناوت نبرنا انجدي كوها من ناوت بوهالا بمجمريا يجبا كمان ناچوم كالبت دوي ايجزي اسكاون بزو زمن اندي هندن براوكو لتدن تودالن هلو ديويون جيتا هوي او وهاو بتنا ووت ايجزي መጠመቅ አይቱስ የሚያኖረኝ ሰው የለኝም ነገር ግን እኔ ስመጣሳለሁ ሌላው ቀድሞ ይወርዳል ብሎ ሚለው እስከዚህ ካነበብኩ ሐሳቡን ለመጨበጥ ያየሩን ሰዓት ላለመውሰድ በቂ ነው ብዬ አስባለሁ ከዚህ ሐሳብ ይላውራ እንጨርስ ወርታች እሺ ቁጥር 8 ላይ ነው ቆምኩ እውነቴን እኮ ነው መናገራችሁ እሺ ቁጥር 8 ላይ ነው ኢየሱስ ተነሳና አልጋን ተሸክመ ሄድ አለው ወዲያውም ሰውየው ዳነ አልጋውንም ተሸክሞ ሄደ እስከዚህ ካየን በቂ ነው እሺ አሁን ላውራ ያነበብኩበትን ስፍራ ከሚነሳው ሐሳብ አንጻር ያን ጊዜ የእግዚአብሔር መልአክ ቀድም አሁን ከመናወራው ነገር ያስተካከለን መሄድ ያለብን ነገር እንዳለ አቃለሁ የእግዚአብሔር መልአክ ውሃውን መጥቶ ባናወጠ ጊዜ ነው የሚለው የእግዚአብሔር መልአክ ግን ውሃውን መጥቶ ሲያናውጥ መልአክ የራሱ ኃይል የለውም የእግዚአብሔርን የማዳን ኃይል ይዞ ነው የሚመጣው ዛሬም እኛን ምን እንድንገለገል አሁን ራሱ ከእናንተ ጋር በትክክል በእግዚአብሔር መንፈስ ምንረዳዳ ከሆነ እንድንስማማም ያርገን የክርስቶስ መንፈስ ነው መንፈስ ያለበት ሰው ነው እና ያን ጊዜ መልአኩ ሲመጣ የእግዚአብሔር ኃይል ውስጥዋል የእግዚአብሔርን ኃይል ነው ይዘው የመጣው ያን ጊዜ ልክ መልአኩ እንዳናወጠ መጀመሪያም ይገባው ሰው ውሃውማ በፊትም ነበር አያድን ይህን ነገር ብዙ በመነጋገር ለሚሰማን ሰው ወንጌልን እንዳንሰውር ነው የኔ አባባል በደም እንድትረዱኝ ፈልጋለሁ ቀድምም ጀምሮ ማይነር ነው ያልኩት በደም አንደርስታንድ አድርጉ ለምንድን ነው ማይነር ያልኩት እዛ ቦታ ላይ ያናውጥ የነበረው መልአኩ የመልአኩን አቅም አይደለም የእግዚአብሔርን ኃይል አቅም ዛሬም በሚንጸልይበት ተስማምተን ባደረግነው ነገር እግዚአብሔር ሊሰራ የሚችለው በሁሉም ስፍራ ላይ አንድ ሲንግል ዘይት ላይ አይደለም አንድ ሲንግል ውሃ ላይ አይደለም በባዶም ይሰራል ይው ክርስቶስ እዚህ ጋር ተነስተ ሂድ ብቻ እንላለ እኛም ብናምን ተነስተ ሂድ ብንል ይሆናል ስለዚህ በሚንስማማው ነገር ደግሞ ክርስቶስ ፈቃድ ሰጥቶናል ስለዚህ በመድር ተስማምታችሁ ምትፈቱት የተፈታ ተስማምታችሁ ፈታችሁት የተፈታ ይሆናል እኔ ቀደም ጀምሮ ያነሳውላችሁ እናንተ እንድትገነዘቡኝ የፈለኩት ምትቃወሙ ብላችሁ ያልኳችሁ የተቃወምኳችሁ ጥያቄ አለ ቆልፎ አምሌላን ሰው ቆልፎ አሳቤ አንበበካን ተርጉ መካን መጀመሪያ ለይተ ቆልፎ አሳቤ ልንገራችሁ መልአኩ የእግዚአብሔር መልአክ ሙሽሮች ለዛ ቆሎ የሚያረፍዱበት ኖ እሺ አሁን ልክ የእግዚአብሔር መንፈስ ነው ብለሃል በኋላ ሰፎ ነበር ብለሃል የታ እንደዚህ ጋር ሰፎ ነበር የሚለው ቃል እሺ ባይዶ እኔ ጋር ኔትወርክ ያስቸገረኝ ነው ጣልቃ እየገባ የሚወጣው ወጥቼ እንዳልሆነ ወቁልኝ ኔትወርክ ስለሚያስቸገር ነው አሁን ጥሩ ነው ቀጥሉ አለ እኮ የእግዚአብሔር መንፈስ ሰፎ ነበር በኋላ የሚለው ክፍል የታለ አንተ ያልከን መጽሐፍ ቅዱስ ክፍል አንቺ ቻሎ ቢያል የእግዚአብሔር መልአክ ነው ያልኩት በውሃው ላይ እግዚአብሔር መንፈስ አለበት ልል ነው እንዴት ነው የሚኖረው ያለው ነው አብራራው ያብራራው ለሁን መልአኩ የራስ ኃይል የለም እዚህ ጋር እዩ ስለሚሸጣ አንተ ስለትከራከርለት የቆምክለት እዩ ስለሚሸጣው ዘይት በምን መልኩ ይሄ መደገፍ ያሆኑ የሚቀርብ ወስቲ እሱን ነገር እሺ እሱን ደሞ ላብራራላችሁ ለምሳሌ እኛ ጋር አሁን መደበኛ የሆነ በአቤተ ክርስቲያናት ዘንድ አንዳንዴ ወንድሞች እህቶች ከነበራቸው ጸጋ ዝማሬ ጌታ ይሰጣቸው ያሳትማሉ ያን ጊዜ ለቤተ ክርስቲያን አገልግሎት ይሰጣሉ ወደ ራስ ተመለስ ዝማሬና ዘይት በጣም ነው ሬቴ ላይ ቆመው ያን አይደለም በቤተ ክርስቲያን ላይ ገባው እሱ ዝማሬና ዘይት አንድ አይደለም አታገነ ማይገነኝ ነገር አታው እስቲ ነገነ መንፈሱ እንዴት ነው መንፈስን አያድስም ዝማሬ እዚህ ጋር የተቀስከው ጥቅስ ላይ ብቻ አንቆይ የተቀስከው ጥቅስ ላይ አንቆይ እሺ መልአኩ የእግዚአብሔር መንፈስ ይዞ ነው ሆኖ የተገኘው ብላ ባንተ ትርጉ በጻፉ እንደዛ አይልም የእግዚአብሔር መንፈስና መልአክት ይለያያሉ መልአክ መልአክ ነው የእግዚአብሔር መንፈስ ነው አይገናኝም ይለያያሉ ልዩነት አለ ከዚህ እዚህ ጋር የተጻፈው ቃል ላይ በየትኛው መልኩ ነው ለሚሸጥ ሰው ማበረታቻን የሚሆነው ቃሉ አንተ ባልከው እንኳን በነት ሽያጭ ለሚያበረታታው እዚህ ጋር ማን ሲያስከፍላየክ መልአኩ መጥቶ ሲያናውጥ በክፍያንም ይገባው ሪቾይ
አላልኩ ያን ጊዜም ግን ሊገባ የሚችለው ይቀደመ ነው ሰው ያለው ሰው ይገባ ነው ያልክ አንደኛ የተከስተው ጥክስ የእግዚአብሔር መንፈስ በኋላ ይንሰፋል የሚል ጥክስ የለውም ተሳስተካል አሊጎሪካል የሆነ አተረጓጎም ነው ተረጎምኩ እዚህ ጋር ዮሐንስ በመራፍ 5 ላይ ሊያስተምረን የፈለገው ጉዳይ ምንም እንኳን መልአኩ አንድ ጊዜ በጣም ብዙ በሽተኞች ኖሮ አንድ ጊዜ መጥቶ ዋውን ዳና ባናወጠው ጊዜ ቀድሞ የገባ ሰው ይፈወስ ነበር እዚህ ጋር ዮሐንስ ሊነግረን የፈለገው ለ38 አመታት ቁጭ ያለ ከሱ በኋላ የመጡ ሰዎች ግን የገቡ የሚፈወሱ አቅም ያለው ረዳት ያለው ሰው የሚፈወሰው መልአኩ መጥቶ ሲነካ ስለዚህ ኢየሱስ በርሱ በዝና ጠይቄ ያለው በስሙ ስልጣን የሆነን ፈውስ በውሃው ያልሆነን ፈውስ በራሱ በጌታ የሆነን ፈውስ እዚህ ጋር ምዕራፍ 5 ላይ ነው ኢየሱስ በቀጥታ መጥቶ ሰውየውን አምጥቶ ፈወሰው አሁን በተዘዋዋሪ አንፈወስም የሚል ትምህርት ነው እንደውም እዚህ ጋር መታገኝ በሆነ አቅጣጫ ሄደን አይደለም እንፈወሰው ኢየሱስ ነው ፈዋሹ ነው የዚህ ክፍል አዛና ገባ 38 አመት ተኝተው ነበር ማንንም ሊረዳ የሚችል ሰው የለም ቀድሞ የገባ አንድ ሰው ብቻ ነው የሚፈወሰው አሰውት ሲሚጨ ኢየሱስ አለ እንትል ያርገውና ኤርሚ እንኳን ደና መጣ ኤርሚ ኤርሚ ደሙ ያው ልጅዎች ይመስላል ከሷም ስትል ልጅም ደሙ ምንም ሳልለው ያመጡ በውሃው ሳይሆን በኢየሱስ ፈውስ ቀጠለኛ ሳምንቱ ነው እዚህ ጋር በውሃው ሳይሆን በክርስቶስ በራሱ በጌታችን ባዳኛችን ታምር ቀጠለ አየህ ትምርቱ ውሃው ላይ መንፈስ ቅዱስ ሰፎ ነበር የሚል ትምርት የለም በጣም ተሳስተሽ በየትኛውም የአዲስ ኪዳን ክፍል ውስጥ አንተ አንድ ጥቅስ አገኘው ብለህ ነው የመጣው በየትኛውም የአዲስ ኪዳን ክፍል ውስጥ የእግዚአብሔር መንፈስ ቅዱስ ላይ ሰፍሮ እየኖረ ታምር ሲያደርግ አታይ በየትኛውም የመጽሐፍ ቅዱስ ክፍል ውስጥ ደግሞ የሐዋርያት አንድ ነገር የእግዚአብሔር መንፈስ አለበት ብለው ለሽያጭ አላቀረቡ ስለዚህ አሁን አንተ የተከስከው ጥክስ እዛ ጋር ለሚሸጠው ዘይት እንደ ማስተባበያ ሆኖ አይቀርብ ዮሐንስ ወንጌል ምዕራፍ 5 ማለት አንደኛ መልአክ ነው መንፈስ ቅዱስ አይደለም መልአክ ነው የሚመጣው ሁለተኛ መልአኩም ሲመጣ ደግሞ ብዙዎችን የሚፈውስ አይደለም ችግረኛው ብዙ ነው ፈውስ ግን አንድ ነው የሚያገኝ ኢየሱስ ሲመጣ ግን ለችግረኞቹ ሁሉ የሚሆን ፈውስ ነው ትምህርት ማሰላ ኢየሱስ ሲመጣ ግን ለ38 አመት ሙሉ እድል ያጣው ምስኪን ረዳት ለሌለው ምስኪን ኢየሱስ ፈውስ ይሆናል ነው አሁን ረዳት ለሌለው ምስኪን ፈውስ የሚሆን ኢየሱስ ነው እዚህ ጋር ያለው እንጂ ውሃውንም አይደለም ዮሐንስ ሊነግርክ የፈለገ በጣም ጥሩ ዮሐንስ ውሃው ለብዙ ሰዎች አይሆንም ኢየሱስ ግን አቅም ለሌላቸው ሰዎች ይሆናል ያለን ዮሐንስ ውሃው በመልአኩ በመጣ ጊዜ ብቻ ነው የሚፈውሰው እስከዛ ድረስ ገብተ ብትንቦራጨቅበት ምንም ፈውስ የለውም ኢየሱስ ካለ ግን ፈውስ አለ ነው ያለከ ያለ ኢየሱስ ከተናገረ ግን ተአምር አለ ያለ ነው ዮሐንስ ያለው እንጂ በውሃ ላይ ስለሚኖር ስለ እግዚአብሔር መንፈስ አያወራም ዮሐንስ ወንጌል ምዕራፍ 5 አንተ የተከስከው ክፍል አንተ የተከስከው እሺ እኔ ላውራ አንተ አልተረዳው መልአክ ሊጠይቅ ጥያቄ አቡና መልአክ በራሱ ይፈውሳል እየጻፍኩኝ በመሃል ልጠይቅ መልስልኝ መልአክ በራሱ ይፈውሳል እና ይሄን መልስልኝ ማንንም በራሱ ምንም ማረግ አይችልም ስለዚህ መልአኩ በማን ኃይል ነው የሰራው የመልአኩ በማን ኃይል ያናወጠው ነው ቀድሞ የገባውን ሰው የሚፈውሰው ያገር መንፈስ ግን ሰፋል ማለት አትችልም በኋላ ይሄው ዘፍጥረት ላይ ማለት ያገር መንፈስ በኋላ ላይ እንደሚኖር ዘፍጥረት ምዕራፍ 1 ቁጥር 2 ጠየከኝ አዎ የእግዚአብሔር መንፈስ ነው ዘፍጥረት ለምን መጽሐፍ ቅዱስን አዲስ ኪዳን ለብቻ ብሉይ ኪዳን ለብቻ ያልኩት ተቀመዋል አዲስ ግን የእግዚአብሔር መንፈስ ዋላ ሰፍቶ ያልኩት ያወጣ ነው ተረዳኸኝ የእግዚአብሔር መንፈስ ዋላ ያሰፍቶ ያልኩት ዘፍጥረት ምዕራፍ 1 የእግዚአብሔር መንፈስ ዘይት ላይ የለም ይያልኩ ነው በስጋ ለባሽ ላይ ከመንፈስ ያፈሳለው ነው እንጂ ያለው መጽሐፍ ቅዱስ በዘይት ላይ ከመንፈስ ያፈሳለው አለ እሱን መጽሐፍ ቅዱስ እሺ ሌላ ደግሞ ላምጣልኝ በምንም ላይ የለም አልክ ሚገርም የእግዚአብሔር አገልጋይ በሆኑ ጥላቸው ላይ ሁሉ የእግዚአብሔር ኃይል ይኖራል እኛ ደግሞ ለምን የነ አሰራሩ ጥላቸው ከአዲስ ኪዳን ይሄን ገብታ አንታውታልኝ ይሄን አታገኝም የእግዚአብሔር ጥላቸው ጥላው እንዴት ሊፈውስ ይችላል ግን
ያን እግዚአብሔር አገልጋይ ጥላ እንዴት ሊፈውስ ይችላል አባቱ? አዲስ ኪዳን ላይ ነው ይሄን ማለት ወንድማችን እሺ የመጀመሪያው ቀደም በውሃው ላይ በዘይቱ ላይ መንፈስ ቅዱስ አለ አልክና ታዲያ መሸጡን እንዴት ማይነር ታረጋዋለ ስልም ማይነር ነው አልክ መንፈስ ቅዱስን መሸጥ እሺ ብለን ተውነ አሁን ደግሞ መንፈስ ቅዱስን መሸጥ አይደለም አንሳልኝ ይሄን ቃል ፍቅር ይሆንም ማለት አላነሳለ መሸጥ ልክ ነው ብላ መሸጥ ልክ ነው ብላ አላነሳለ መንፈስ ዘይቱ ላይ መንፈስ ቅዱስ አለ ብለህ የለም ለቤተ ክርስቲያን አገልግሎት ሆኔ ስለሞቲቭ ማን ስለሞቲቭ ጠየቀ መንፈስ ቅዱስ አለ ብለህ የለ ዘይቱ ላይ ዘይቱ ላይ መንፈስ ቅዱስ አለ ብሎ አይደለም ሸጡ ታዲያ በትክክል ካልክ ታዲያ ባንድ ሺህ ብር የተሸጠው መንፈስ ቅዱስ ነው መንፈስ ቅዱስ ነው አይደለም ታዲያ ባንድ ሺህ ብር የሸጡት አይደለም አይደለም አለ ብለህ አይደለም አንድ ቢሊዮን ብትከፍልበትም አይደለም አይገርምም ለዋጋው አንድ ሚሊዮን ብትከፍል ካላመንክ አይሰራም ቆይ ቆይ እሺ አንድ ሺህ ብር ከፍዬ ስገዛው አለበት ብዬ ካመንኩ መንፈስ ቅዱስ ዘይቱ ላይ አለ ብዬ ብገዛው ግን እድናለሁ አይደል ለሱ መናገር እችላለሁ በትክክል አንተ ብቻ ነህ እንዴ አንዱ ሰው በአንድ ሺህ ገዝቶ ቆንቱ ሰፈር ይድናል ሰምታችሁታል አብሎ ታይገዛ ማለት በጣም ጥሩ እሺ ሰምታችኋል በደንብ መንፈስ ቅዱስ እየተሸጠ ነው ስል በመክንያት ነው ማወራው ይሄው ዘይቱ ላይ መንፈስ ቅዱስ አለ ስለዚህ አሁን ደግሞ የተጠየቀው አቡና እየጠየቀ ያለው እዛ መልአኩ ያናወጠው ላይ መንፈስ ቅዱስ አለ ሰፍዋል የሚል ቃል አለ ወይ ስትባል የለም አላገኘንም አንድ ሁለተኛ ደግሞ አሰራርነና ጥላ ላይ ኃይል አለ የሚል አላነበብንም የጴጥሮስ ጥላ ይፈውስ ነበር ተባለ እንጂ መንፈስ ቅዱስ ጥላው ላይ አርፎ ነበር የሚል አንድ ቃል አታመጣም መንፈስ ቅዱስ ግን በጴጥሮስ ላይ አርፎ ነበር ወይ አዎ ተጠምቀው በመንፈስ ተሞልቶ ነበር ወይ አዎ በስጋ ለባሽ ላይ ሁሉ መንፈስ ነበር ወይ አዎ ዛሬም አለ ወደፊትም ይኖራል እኔ ጥላ ላይ ግን መንፈስ ቅዱስ አለ ካልክ ስተት እሱ ነው የትጋ ጥቅሱን አምጣ የጴጥሮስ ጥላ ላይ መንፈስ ቅዱስ አለ የሚል አምጣ አሁንም አትረዱኝ ማንረዳዳው ለምን መሰለ ጥላው ላይ እንዳለ መንፈስ አለ ያቋለም የጌታው ልጅ ጋር ባንደበት ላይ ይሰራል ቆይ ከጴንጤ ጋር እንዴት እግዚአብሔርን ቃል መግባባት ያቅተናል መንፈስ ቅዱስ የተጣበቀበት ሁሉ ያለው ነው እንግዲህ በእብራይስጥም በግሪክም ይንገራል እና ጥቂት ጊዜ ስታው ጆይ ከዛ አንድ 5 ደቂቃ ስታውና ተስማማ አሜን ብለን እንከፈራለን አልተስማማ ግን ጥያቄ ያለው ነው እና ስለማሰሙ ነው ብሎ ተላለ እድልን የቅዱሳት መጽሐፍን ጤነኛ ትርጓሜ ይዘ ተተረጉምና ለዮሐንስ ወንጌል ይሳይዳው የተጠቀሰው ስፍራ አዎ ያው ሚውት አርገናል ጆይ ሚውት አርገው ነገረን ወንድማችን ነው በጌታ ነው አይደል 23 ላይ ያለውንም እሺ ላው ስትናገር አረ በጌታ ነኝ በጌታ ይሁንልህ ከልጅነትም በጌታ ነኝ ግን አንድ ነገር አዳም ላውራ አሁን እንዳወራ እንዳላችሁኝ ስሙኝ እኔ እንድትረዱኝ አሁን መግባባት ያለብን ቅድም ስለ ጥላውም አነሳው የጌታ መልአክ መጥቶ ሲያንቀሳቅስ ያልኩት ያዳነ ያለው የእግዚአብሔር ኃይል እንደሆነ ለመንገር ፈልጌ ነው እና የእግዚአብሔር ኃይል ደግሞ ዛሬ በዚህ ዘመንም ይሰራል ዛሬም ያድናል ሊያድን የሚችለው ግን ቅድም እንዳልኩ እንደምንግባባው በቁሳቁስ ከተስማማን ያድናል ለምሳሌ አሁን ላመኑ ሰዎች ነው ይሰራው ጥላው ቢነካቸው ብለው ያቺ ደም ይፈሳት ብዙ ምልክት ሰጣቸዋለሁ ከአዲስ ኪዳን ብቻ ስለፈለጋችሁ እያልኩ ያለሁት እዛ አሁንም መልአኩ ያናወጠው ቦታ ያናወጠው መልአኩ የራሱ ኃይል አይደለም ወንድሞቼ የእግዚአብሔር ኃይል ነው ለምን እንደተነጋገር ነው ሊያድን ሊፈውስ የሚችለው እግዚአብሔር ነው እኔም እያልኩ ያለሁት ከተረዳችሁን በዛ ቦታም ያንን ነው ጥላውም ያዋራትንም ጥላ ስል ጥላው አይደለም በነሱ ዘመን ደግሞ አልተሸጠም ሚገባ ሐዋርያት ስራ ላይ እታችሁ ከሆነ በነሱ ዘመን የነበሩ አገልጋዮች ለህዝቡ ያላቸውን እየሸጡ እያመጡ በግራቸው ስር ይጥሉ ነበር ማንንም ሚያጣ አልነበረም ይላል ዛሬ በእኛ ዘመን ግን ለቤተክርስቲያን እያወጣ የሚያስቀምጥ ሰው
Wait. ይቅርታ
ተራራ ላይ የነበረው ኖሃ ያናወጠው የእግዚአብሔር መልአክ ነው ወይስ መንፈስ ነው? መንፈስ ቅዱስ በውሃው ላይ አለ ብለህ ስለነበረ ማለት ነው። ቤተክርስቲያን የአበሻው ኮሚኒቲ ቤተክርስቲያን ጤነኛ እድገት እንዳናደርግ ያደረገን ነገር የተሰጠነ እውነት የምናካፍልባቸው ሰው የለም። የእግዚአብሔር መልአክ ነው መንፈስ ቅዱስ አይደለም። እመኑ የለም። በጣም አዝናለሁ። የእግዚአብሔር ኃይል አለበት ባክን አትገንጥለው። መንፈስ ቅዱስ አይደለም ወይስ እግዚአብሔር መልአክ? እንደዚህ ነው ብላችሁ የምትሉ የእግዚአብሔር መልአክ በእግዚአብሔር ኃይል ነው። ማላየት አይቻልም እኮ ይሄን ነገር። እሺ የእግዚአብሔር መንፈስ በውሃው ነው። መስየ ነው እንግዲህ ጠይቀኛል መልሻለሁ። የእግዚአብሔር መንፈስ አልችልም። የእግዚአብሔር መንፈስ በውሃው ላይ ነው። ተቀበለ። የእግዚአብሔር ኃይል ነበር መልአኩ መጥቶ በሚያናውጠው ሰዓት። የእግዚአብሔር መንፈስ በውሃው ላይ ነበር። እኔ ጠይቀ እኔም የመለስኩልህ አው የእግዚአብሔር መልአክ ይዞ የመጣው የእግዚአብሔር ኃይል ነበር። አድመጣኝ። ከዚህ በኋላ የመጨረሻ ነው። እግዚአብሔር መንፈስ ፍጥረት ላይ በውሃ ላይ ሰፎ ነበር ብለህ እንዳልከው በቤተሳይዳው መጠመቂያ ላይ የእግዚአብሔር መንፈስ በውሃው ላይ ሰፎ ነበር። ይሄን ነው ቀጥታ መስለኛል። ለበዛ ለትራፈረፍ መጣው አላለም። እሱን እኮ ነው የመለሰው ወንድሜ። እንዴት ልመለስ ከዚህ በላይ? የእግዚአብሔር መንፈስ በውሃው ላይ ነበር። መጨረሻ ቻንስ ነው። ከዛ ነው በቃ አንተው ልትናገር ልትነግረኝ የፈለከው ሐሳብ ካለ ንገር። እኔን ሐሳብ ግልጽ ነው። በቃ ካልሆነ ታወርደዋለህ። የመጨረሻ ጥያቄ ግልጽ ነው። ጥያቄ አንተው ራስህን ያመጣው ዘፍጥረት መጽሐፍ ምዕራፍ 1 ላይ የእግዚአብሔር መንፈስ በውሃ ላይ ሰፎ ነበር ብሎ የሚለውን ከዛ ያለውን ቃል አምጥተህ የዮሐንስ ወንጌል መጽሐፍ ምዕራፍ 5 ቤተሳይዳ ላይ የነበረው የመጥመቂያ ስፍራ ላይ የእግዚአብሔር መንፈስ በውሃው ላይ ሰፎ ነበር ነው ያለው። አሁን የጠየቁህ ነው ጥያቄ ነው። ቤቱን ጠርጎ የማይወጣ ሰው በቤት ሳይዳው መጣበቂያ ላይ የነበረው በውሃው ላይ ሰፈፈው የእግዚአብሔር መንፈስ ነበር ነው አይደል? የእግዚአብሔር ኃይል ነው ያለው። የእግዚአብሔር ኃይል ማለት ምንድነው? የእግዚአብሔር መንፈስ ነው። እንድትረዳኩ የፈለኩት እኔ እኮ አንድ ነገር ወንድሜ አንድ ያዳምጥ። አድመጠኝ አድመጠኝ። የእግዚአብሔር ኃይል ማለት የእግዚአብሔር መንፈስ ነው ማለት ነው አይደል? በዚህ በእኛ ዘመን የሚሰራው በአዲስ ኪዳን በመንፈሱ ነው። በብሉይ ኪዳን በመሆኑ ነው የሰራው። በብሉይ ኪዳን ዘመን እግዚአብሔር በቀጥታ በካህናት ነው ሰውን ሊያገኝ ይችል የነበረው። ሰዎችን የሚያገኘው በካህናት በኩል ነው። መንፈሱም ይሰራል አለ፣ ግን ካህናት ነበር በቀጥታ የምታገኘው። አሁን ግን እኔ እናንተ መንፈስ ቅዱስ እንጋራለን። እንዴት ነው በካህናት በኩል የምታገኘው? ምንደው ካህናት የምታወራው? የቱ ጋር ነው በካህናት በኩል ታገኙታላችሁ ብሎ የሚል ያለው ብሉይ ኪዳን ላይ ሰዎች ለንስሐ መጥተው ማን ጋር ነበር ንስሐ የሚገቡት? ስለ ንስሐ መግባት ነው እንዲያሁን እያወራን ያለ ነው። የቤተሳይዳ መጠመቂያ ማካፈል ያላቸው እና እዚህ ውስጥ 190 እሺ ወንድሜ፣ አሁን ወደ ተነስተበት አስብንበል የሚናገረውን የማያውቀው የሚገርም ነገር ለአቡና መልእክት አለኝ። አቡና ያዳምጠኝ። ለአቡና አንድ መልእክት አለኝ። ከይቅርታ ጋር ለአቡና አንድ ትልቅ መልእክት አለኝ። እኔ ከሐሰተኛ መልእክት አልቀበልም። ስድቡን እየሰማሁ ድንገት ንሽጥ ያደርጋቸው ብለው ይመጣል። ይሄ በሐሰተኛ መልእክት የለመደ አሮጊት አለ አይደል? ይቅርታ ካልሰጠቀም ጤናናችሁ የሚያሰድብ አታሰድቡም። እሺ የሆነ ድምፅ ይሰማኛል ጎረቤት። እንዴት የማይገናኘውን እንዳለው መልአኩ የእግዚአብሔር መንፈስ ተሞልቶ ነው የመጣው አለ። ቲክቶክ ላይ እንደዛ ነው። ስለዚህ ለመላእክት ሁሉ የመንፈስ ቅዱስ ሙላት ይጸልዩላቸዋል ማለት ነው ይላሉ። ምን ነው መሲ፣ ዞረሽ ዞረሽ ነው የመጣሽው? በሳቅ ወደቅሽ። አረጎ ቴንኪው ብዙ ሀያላን ስላላችሁ ብዙ ሰው ሼር አድርጎኝ ነው የመጣሁት። እንዴ በጣም እንጂ እኔ ያሴ ስንት ጊዜ አንድ ሚሊዮን ጊዜ ያንተንም አየሁኛው ሼር አድርገ። ኧረ ሌላ ሰው በጣም ብዙ ሰው ነው ሼር አድርጎኝ የመጣሁት። ያ ብዙዎች ደግሞ የጠይቁ ነበርአቃለሁ ይሄ ጨርቆስ ድርብ ነው ማለት እኔ ማሰረገናገናኝ በላ መጥመቂያው ስፍራ እንገናኝ በላቸው። ብዙዎች የናፈቁት ውሃ ውስጥ ጨምሬ ጸብ ያለ ቤት ነው። እዚህ ድሬዳዋ ድሬዳዋ
የቤተሳይዳውን ሀሳብ ሼር አድርገንና ማለት እዛ ጋር ኢየሱስ ከውሃው ላይ አይን እንዲነሳ አይደል የፈለገው? እሱ ላይ እንዲሆን ታምሩ ሌላ ካለ ሌሎች ሰዎች ካሉ ገብተን ጋር ሊተረጉሙልን የሚችሉ ሰዎች ካሉ በተለይ ሰዎቹ ማለት ነው። አሁን እሱ ውሃ ቢኖር ኖሮ እዚህ በዚህ ዘመን ቢኖር ኖሮ ወንድም በስናይፐር አስጠብቀው ራሱ የበላይ ሰብን ያህል ጠብታ እንኳን አይሰጡንም ነበር። በላይ ሰብ የሚባለው ሰውዬ ታምረ ማርያም ላይ እንዳለ ጠብ የምታክል እጁ ላይ ምንድነች ምንድነ ያለ ቅርኝ የምታክል ውሃ ማለት በጣም ትንሽ ዶት ጠብታዋ አትምጡ ነው ምለው እና እሱ አንድ ያገኙት በህይወታቸው ነገሩ ነው። ደግሞ በአመት አንድ ጊዜ መልአኩ ብቻ ሲመጣ ነው የሚፈወሰው። ስለላው ሌላ ቦታ አባያቸው ሲታመሙ በአመት ውስጥ ደግሞ 365 ቀናቶች አሉ። 364 ቀን ምንም ብትንደፋደፍበት አያደርግም። በጣም አንድ ይሄው ቁጭ ብሎ አንድ ቀን ፈሷንም ቀድሞ ይገባቸው የመገባቸው ከዛ በኋላ ውሃው ነቲንግ አያ ፈዋሹ ውሃ ብሎ ፈዋሹ ውሃ ኢንተርናሽናል ቤተክርስቲያን ብሎ ሊማነው ወንድሞቼስ ማነው የእግዚአብሔርን ቃል ሰምተው የሚያደርጉን? ኢየሱስ ሆሊ ዋተር ኢንተርናሽናል ቸርች ሊለው ማድረግልኝ ሲመጣ they have to join together መልአኩ ያናወጣው የሚፈውሱ ዓለም አቀፍ ቤተክርስቲያን በአማርኛ ሲተረጎም ማለት ቀደም የተናገርኩትም በአማርኛ ባንድምታ ደሞ ነገራቸው ተመላላሽ አካሚ ዶክተር አይደለም እኔ እንደዛ አይደለም ግን በጊዜ ያብራል ተመላላሽ አካሚ ነው የብር ይመስላል እኔ ያለኝ አይችልም ያሚያስገው እንዳይከፍ ሄደው ደሞ በየሰፈሩ have to follow them they have to follow them አለ ኩዝ ነገር ግን አለ አይደል? አለ ኩዝ ያ በኤክሳይ ኤርሚ ሆሊ ወደ አለ በደንብ ነው የሚወረው። አንካልቶ የቀዘቀዘ የቃል ወተት ዓለም አቀፍ ቤት ገብቼ ጭንቅላቴ ጦዙ ሰድቦኝ መጣው እና ሰመለስለት ማለት ነው። ወቀጣን ይቀርብ ደግሞ ይውቀጡህ ብዬ ከኤርሚ የቀጠለ ፕሮግራም ነው ያለው ዛሬ ክፍል 2 ነው። ወደዚህ ይቀጥል ወደዚህ እንትን ያለው እና ኦኬ ከፍሩ ለት ብለን ነው አረ ጤነኛው በመዳሪያ ሐሰተኞችን መቃወም ትክክለኛ አይደለም ትክክል አይደላችሁም ብላችሁ ምትሉ እንደዚህ ቃል ለምንድን ነው የምትሰማው? መንፈስን እየረበሸ ለምን ነው ብለህ የምታየው? ያው ጀርሚ ገብቷልን ታይቃሱ ራስ ዛሆል ይወጣል ለስተረውሎለት ይወጣል አስገብቶ ለሰጥቶ ነው ያለ ፍሬንዱ ብጥርጥር አርጋው ጀርሚ ሰላም ለምን አንተን ያላየ ታነብል አልጨነብም አንተ እግረንም ይችላል አትፈወሰው እኔ ማቀወር ምዬ ፈልቶ የቀዘቀዘ የሚለውን አቤላ የሚያቀወን እኔ ማቀዋል ፈልቶ የቀዘቀዘ የቃል ወተት ዓለም አቀፍ ቤተ ክርስቲያን የሚባላል ፓስቸራይዝ በተር ማለት እኔ ተበጥብጫ አንተ ልጸልይ የምትል ሰላም ለና ዶክዶቅ የሆነች የዶክዶቅ የሆነ ሰው ከህይወት ነቅላ ወጡ። አመሰግናለሁ ስላስገባችሁ። አፍርሙ እኮ አይደል ከጸሎቱ ነቅሎም ያለው ኬት ቤተክርስቲያን እርሚያ ማናምን ይያላችሁ ሰላም ወንድማችሁ። ባነሳችሁት ርዕስ ላይ ለመነጋገር ነበር። እሺ ኬት ቤተክርስቲያን ወንድማችሁ ከቀጠና ወደት ምዶንገ ዋ አይመስላችሁ? ቴንክ ዩ አይመስል ከቀጠና ሁለት ምዶንገ ላስሪ በምንድነው አንተ የምታምነው በዚህ ጌታ ሲጣባው የቤት ሳይዳው ላይ ኢየሱስን እየሰማችሁ ነው ለማውራት የፈለከው? እንደምታውሩ ታስባላችሁ ማለት ነው። ኢየሱስ ታቃላችሁ ተላላ አስተካካሚ ላውራ የፈለኩት ትክክለኛው ወንጌል ባለበት ሰርጀሪ የሚያረጋ ትክክለኛው ኢየሱስ ስላለ ነው የሚለቃቸው። አሁን ጌታ ያለው መካሰስ የመንፈስ ቅዱስ በ5000 ሰው አስተምሮ ቤተክርስቲያን በደግም ለሚሰጥዘን ያለመኖሩ ምልክት ነው ብዬ ነው የማስበው። አዎ መንፈስ ቅዱስ የለም ያልካ እዚች ጋር ኖርማሊ ትክክለኛ ወንጌል በሚሰበክበት ጌታ ራሱ ከነርሱ ጋር ይሰራ ነበር። ሶስት ነገር አድርጉ። እኔ መንፈስ ቅዱስ ባሁኗ ቤተክርስቲያን የለም ብዬ አምናለሁ። የመጀመሪያው ነገር
በአጠቃላይ እኔ እነ እዩ ጩፋንም መካነ ኢየሱስንም ሙሉ ወንጌልንም መንፈስ ቅዱስ እየሰራባቸው ነው ብዬ አላምን። እኔ በግሌ ትክክለኛ መረጃዎችም ስላሉ አገኘነ። በቃ አንተ በሙሉ ወንጌል ሽፋን የምትቀልድ ሸፍተኛ ሆነ። በፍጹም አይደለም። ሙሉ ወንጌልን የምታውቃት ከሆነ ጠይቀኝ፣ ስለ ትምህርቷም ስለ ሁሉ ነው። አይ ስለ ሁሉ ነገር ጠይቀኛ፣ ስለ ሁሉ ነገር ጠይቀኝ። ሄደዛ ቁርአንህን ቅራ፣ ውረድልን፣ አውርደው። በፍጹም በፍጹም፣ በክርስቶስ ኢየሱስ የማምን በክርስቶስ ኢየሱስ በመንፈስ ቅዱስ መኖር ካላመንክ፣ ይኸውልህ ሲጀመር ቤተ ክርስቲያን ወደ ክርስቶስ እስካልተወሰደች ድረስ ሙሽሪትን እስካልወሰደ ድረስ መንፈስ ቅዱስ ከቤተ ክርስቲያን ጋር አለ። ይሄ ትልቅ ያሰጥ ትምህርት ነው። ጀመር አስቸግሮኛል። ማስተርቤሽን መንፈስ ቅዱስ የለም ብሎ ጀመር። ይኸውልህ ሰርቃለው ቤተ ክርስቲያን ላይ የተመሰረተችው እኮ ወንድማችን ምንድነው ባላም ሳቀነው ነው። ምንድነው ቤካ ሙስሊም ነው። እኔ አሁን በጌታ ምስክሬ ነው። ፕሮፋይል ፒክቸሩን አይቻልም የሚልህ አይደለም። ምን ስታደርግ ነበር? የት ነበር? እና እዛው እንትን ልቡ ግን እየራራላችሁ በጣም እየራራላችሁ እየተለቃለቅ ከዛስ? ኦኬ ለምን ሄድክ? በዚህ በውሃ ማለት ነው። ለምን ያው የምጠራውን የምድረ በዳው አምላክ እንጠራል። ቻሌንጅ የሚያደርግ ሰው ያስፈልጋል። ሙሉ ወንጌል ነኝ ብሎ መንፈስ ቅዱስ የለም ብሎ ለማደግ ከፈለጋችሁ በእውነት ሐሰኞችን መቃወማችን ለእግዚአብሔር ቃል አይደለም ብላችሁ ግቡ ተብላችኋል። አንድ ሰው እዚህ ታወራላችሁ። ፓስተሮች ካላችሁ ምንም ይኑራችሁ። ኤርሚ ዳዊት ብሎክ አርገዋል መሰል፣ አሁንም ኮሜንት እየጻፈ ነው። ኤርሚ አባቴ ልጅ ይቅር በለኝ ይላል። ቅድምም ገብቶ ጠይቆ ነበር፣ አሁን ኮሜንት እየጻፈ ነው። መምህር ግርማ ጋይደ ንስሐን ተናገርና ናበል ቅድም ልነግርህ ብዬ በነበርክበት ሻልነግርህ ብዬ ነው የተወኩት። የጻፈበትን መንፈስ አላገኘሁም። ቅድም እየጻፈ የነበረው የሚያወራችሁ ወንድማችን ዴቭ ወዳጃችን ነው። አትሌት ነው። በጣም ጌታ ለሚወድ ያለ ምረት ያርግልን። አውቀዋለሁ በኮሜንት ላይ ግን ለምን እንደዛ እንደጻፈ አልገባም። እሺ ጌታ ሆይ እባክህ ሰው ስጥ። ሰላም ሰላም፣ እንዴት ናችሁ? ዮሐንስን እንዳመነው ኢየሱስ በጣም ደህና ነው፣ እግዚአብሔር ይመስገን። ዋጋር ይባላለው ከመካነ ኢየሱስ ቤተክርስቲያን ጅማ። ይረዱኛል መስፍንዬ፣ ይረዱኛል። እዚህ ላይ ስለሚደረገው ነገር ብዙ ጊዜ ያው ገባለው፣ ነገር ግን ጥያቄ አለኝ እና ኤርሚንም ሆነ አቤላንም አብዛኛውን ጊዜ አቤለቡና ያው ዛሬ ራሴንም መፍታት ስለምፈልግ እቅድ እንድትለኝ ይፈልጋለሁ። ስለማልረዳክ አብዛኛው አንዳንድ ነገሮች በኔጋቲቭ ሞቲቭ ስለምረዳክ በጣም ተችካለው። ከክርስቲያንም ራሱ የማይጠበቅ አንዳንዴ ስሜታዊ ሁኜ ኮመንት አደርጋለሁ። ስለ የሆነ የተለየ ስድብ ሰድባሃለው ሳይሆን አንዳንዴ ንግግሬ ትክክል አይደለምና እቅርታ። ያን ግን የማደርገው የምለውም ኮመንትም የምጽፈው አንተን ጠልቼ እዚህ ላይ የሚደረገውን ነገር ጠልቼ ሳይሆን በእኔ መረዳት በደረስኩበት ልክ አንዳንድ ነገሮችን ልቤ አይቀበልም። ለምሳሌ ብትሉኝ ጳውሎስ አንደኛ ቆሮንቶስ ምዕራፍ 3 ላይ የተናገረውን ቃል ታውቃላችሁላችሁም። ለማውራት ያህል ግን ቤተክርስቲያንን የገጸጸበት እነ አጵሎስ አንዱ እኔ የጳውሎስ አንዱ እኔ የኬፋ ነኝ የሚል አሳብ ነው ያለው እና ታውቃላችሁ ሁላችሁም ሁላችንም የክርስቶስ ነው ብሎ ነው የሚያጠቃልለው እና ሰዎችን ወደ ክርስቶስ የሚያመጣ ሀሳብ ሼር ብታደርጉልን። አንዳንዴ ሰው ብቻ ለምንድን ነው ሁሌ የሚወራው ብዬ ነው ሁሌ የምሳደበው እዚህ ላይ። ትላንትና ቤኪ ብሎክ አድርጎኛል። ስህተት ነው አውቃለሁ፣ ግን
በቃ የሆነ ሪሱን ካን ይዛቹ ገብታቹ ብታስተምሩን ኤርሚዬ አንተንም በጣም አከብራለሁ ወዳለሁ አቤላንም በጣም አከብራለሁ ወደዋለሁ በቤተክርስቲያን ውስጥ ነው ያለው ዛሬም ትላንትናም ዘይትን በዘይት መሸቀጥን አላምንበትን ጫው መሸጥን አላምንበትም አልቀበልም የክርስቶስ ደም ዛሬም ዋጋ አለው ኢየሱስ የሰራልን ሥራ ከበቂ በላይ ነው ጅማ ላይ ለምሳሌ ያስቸገረን ትምርት አለ አንድ ትምርት አለ ይርሙ እንድታወራኝ ፈልጋለሁ ኦኬ ዋጋ ጥሩ ነው ያስቸገረን ትምርት አለ በስም ጠጋ አኔ ሰማይ አኔ ሰማይ እሺ ኦኬ ቴንክ ዩ አፕሪሼት ስላደረከንም እግዚአብሔር አምላክ ይባርክ አብዛኛውን ጊዜ ብዙም አልተከታተልኩም አቤላን እንኳን ነው ትንሽ መከታተለው እንጂ አንተን አልተከታተልኩም አልዋሽም እኔ አቤላን ምን ያህል ጊዜ ተከታተልከው ማለት ንጹህ መሆን እንጂ ቢያንስ አንዶር ሄ ላይፍ መግባት ከጀመርኩኝ ሌላው ግን ፖስቱን ነው ማየው ፌስቡክ ፖስቱንና ሼር የሚያደርገው ነሳ እሺ በዚህ አንዶር ተከታተለው ስንት ጊዜ መጻፍ ኮርሳዊ አር በዚህ አንዶር ተከታተለው ኦኬ ሰልፍ ራይት ያለው አድርጎ ያስተምሮ ሲሰብካየው ወይስ ሰውን አድርጎ ሰውን ብቻ ነው በዚህ አንዶር ሲናገር ያየው እነዚህ ሰዎች የሚፈልጉት የነሱን ስም ነው እንዳታሰደዋቸው ነው እንድትረዳ የምፈልገው አንድ ነገር አለ እኔ አቤላ ስለ ኢየሱስ አያወራም ይያልኩ አይደለም ነገረኝ ነበር ጥፋታችሁ እናንተ ለዚህ እኔ አሳብን ግልጽ አድርግልኝ ኤርሚ እኔን አልተከታተልከኝ ሚያል ጊዜ ተከታተልከኝ በየሰላ አልተከታተልከኝ ኦኬ ስለዚህ አቤላን ግን ተከታትለዋል ለአንድ ወር በዚህ አንድ ወር ውስጥ አቤ ምን ያህል ጊዜ ስለ ሰው ተናገረ ምን ያህል ጊዜ ወንጌልን የሚመለከት በክርስቶስ በማመን ያለውን ህይወትን ስንት ጊዜ ሰበከ በዚህ አንድ ወር እሱን ስለተከታተል አካውንታቢሊቲ የምሰባቸው አመሰግናለሁ አብዛኛውን ጊዜ በስራ ነው ማሳልፈው ግን በመገባበት ሰዓት አቤላን አገኘዋለሁ በኪዮስት አድርጎ አቤላ አብዛኛውን ጊዜ ያወራል ሲያወራ ሰዎች ይገባሉ እኔም አየው ተመልክቼ የምወጣውን ለልንገር ይርሚ አብዛኛውን ጊዜ ስገባ የሆነ ሰው ይገባል ከዛ የሆነች ጥክስ ይጠየቃል ከዛን አንዱም ከዛ ጋር ቆይ ምናምን ይላል ከዛን ያን ቻው በቃ እንዲሆነ እንደዛው ነው ቃለው ከትሪኒቲ ውጪ ከባይብሊካል ዶክትሪን ውጪ ከመጽሐፍ ቅዱስ ውጪ ሰው ሲያወራ ማውጣት ነገቢ ነው እሺ ወንድም አነዳማመት አሜን የታገሽባት አንደኛ አንደኛ አቤልንም በደም ተከታተለው ታሪኩን ሳይሆን መጣውልን ውስጥ አቀማ ግን እርሚያ አላስተረከኝም ትልቁን ፖይንት ባወራና አንድ ጥያቄ ብጠይቅ በጣም ደስተኛ ነኝ ኖ እኔ ጥያቄ አጠይቀኝ መካነ ኢየሱስ ቄሶች አሉ ቄሶቹን ጠይቃቸዋል እዛው ስላለ ማለት መካነ እኛንም የሚመለከት አይደለም አባይካ ኖ ኖ ኖ እንደ እግዚአብሔርን ሐሳብ ነው መጠይቀ ወንድሜ መሪዎች አሉ ለመሪዎች አይደለም ለምንድን ነው ሰዎችን ሞቲቭ ሳትረዳ በኔጌቲቭ አንዴ ለማውጣት እንኳን እድል ለምንሰጠኝም ዛሬ አሁን ሐሳብ ነው እየተነሳ ያለው አይደል እሺ በል አውርድ ኖ በቀጥታ ነው ኢየሱስ ነው ቻላው ቄሶች አሉት ሄዶ ይጠይቅ በጣም አባቶች አሉ በቃ ሄዶ ይጠይቅ በጣም እናከብራት ቸርችናት እናከብራቸው መሪዎች አሉ እነኛ ቤተክርስቲያናት ሄደ እነሱን ጠይቅ ኦኬ የኡነት በመንፈስ እንደኛ አንድ ቀን ሰምቶኝ ማያቅ ፖቴንሻል ውስጥ ሲያስቀምጥ አምሮ ፔትራን አንድ ቀን ሰምቶ ማያቅ ጀርሚን አንድ ቀን ሰምቶ ማያቅ የሚያተርፈውን ያቃል ቤካን አንድ ቀን ሰምታክ ምናልባት አቤላን አንዶር ሰምቻለሁ አለ አንዶርም ሲሰማው የሰማው ራሱ ከስራ ስመለስ ምናም ነገር ብሎ በሚል ማለት ባልሰማህን ነገር ካባቶች ተማርሽው ነው የወንጌላማኞች እዚህ መጣችሁኛ ሁሉን እንኳን አናቀመኛ
መልክ ጠርተ የሰውየው ፓስተሮች አሏችሁ? ከፓስተሮቻችሁ ጠይቁ። መጻፍ ቅዱስ አይደያቂ ነው። እግዚአብሔር የተጠቀመበት ካልከኝ መሪዎች አሏችሁ? ሽማግሌዎች አሏችሁ? ሽማግሌዎችን ጠይቁ። መሪዎች ያስቀመጠው ማለት ነው የጸጋ ትንቢቱን ያስቀመጠው ወንጌል እኛ ይዘን የመጣነው አርዕስት አለ። ቢዝነስ ወይም ደግሞ አም ጅማ ላይ ያስቸገረን ትምህርት አለ በለካክ። በመጀመሪያ ጅማ ላይ ያስቸገረን ትምህርት ለቄሶቹ ነገራቸው፣ ለመካነ ኢየሱስ ቤተክርስቲያን ቄሶች። አንደኛው ደግሞ ታለንት አለ። በመፈጠር ስትነግራቸው ምን ያረጋሉ? የእግዚአብሔርን መንጋ ማህበረ ምእመናኑ ወደዛ እንዳይሄዱ እንዲከለክሉ አረጋሉ። የሰው ልጅ ሲፈጠር ማን ያረጋሉ? አብሮ ያስጠነቅቃሉ። ትምህርቱን ይሰሙና በዛው በእግዚአብሔር ጉባኤ ትምህርት ያስተምራሉ። እንዲህ አይነት አስተማሪ እዚህ ከተማችን ውስጥ መጥቷል። የሚያስተምረው ትምህርት ይሄ ነው። ትምህርቱ ደግሞ ከቅዱሳት መጻሕፍት አኳያ ትክክል አይደለም። ስለዚህ የክርስቶስ መንጋ የእግዚአብሔር ሕዝብ ሆይ ወገኖቻችን እንደረኛ ይገደናልና ከዚህ ስህተት ትምህርት ተጠበቁ ብለው ለማህበረ ምእመናኑ ይነግራሉ። መሪዎች ባልሰሙበት፣ መሪዎች ባላወቁበት የሚያገለግሏቸው መሪዎች ለምእመኑ ነግረው እነሱ ያላስጠነቀቁና ከዛም ህዝቡ ያልተቆጠበ ኤርሚያስ የሚባል አቤል የሚባል ማን እንደሆንን ምናልባት እዚህ ሚዲያ ላይ ከምንነግረው ባለፈ የማያውቁን ሰዎች የእኛም ምክር ሰምተው ከዛ ይጠበቃሉ ብሎ አይልም። እና ወንድማችን፣ እሺ፣ እኛ በትልቅ አክብሮት ነው አንተን ላለማስጨርስ አይደለም። አንደኛ ከጤነኛ ቤተክርስቲያን መታችሁ ሞቲቭ ሌላ ነው ልታወራ ያለው፣ ግን ጥሩ ነው። በቤተሰብ መማር የምትናገረው የነበረው ነገር እንዳልገባ ሰው አድርገህ ነው። የእግዚአብሔር መንፈስ ያለብን ሰዎች ነው። መልከኛ ነገር ናት። ኦኬ። እና መልከኛ ነገር ናት። ያው ጊዜ የምትጠነቀቀው ለመልኳ በጣም በጣም ነው የሚያስደነግጠው። ሌላ ይግባ ወንድሞች፣ ቀጥሉ። ተባረው ማመት የዚህን አቀማ አባ የቱ ጋር ነው ጥሩ? በእንትን በጌታ አላችሁ ማማ ይዘሻት ሂጂ። የምትሉ ሰዎች ማን በጌታ ናችሁ? ብዙ ጊዜ ይህችን ነገር የሚወዳት ኦርቶዶክሳውያን ናቸው። የመጀመሪያዋ ስራ የምታየው ምንድን ነው? ስድስት ልጄ ሙሌ 666 ብለህ ለምንድን ነው የምትጽፈው? ስለዚህ ልጅኛው አማን ሻለው መት ሌላኛዋ ልጅ ገባ ማንዬ። እንግዲህ ጀርሚ ሲመጣ በጣም በቃ በጣም ይሄ ነው። ፔትራ ሙሌ ሰላም ትላታለችና ያ ፔትራ ሙሌ አለ ለሷ ነው። ፔትራ ዝም ብሏል እስካሁን። ፔትራ ዝም ብሏል። እግዚአብሔር ሲሰጠው ማመስገን እንጂ መቀየር አይችልም። ሶ መተቸትም የለበትም መረገም የለበትም። ሙሌ ማመስገን ከፈተና አውራው አለው ሰሪውን ጌት ቤተክርስቲያን ምናምን እንደሆነ ጠይቀውና ከዛ የሰጠኝን ስለ 666 ይስተካከላል። በጣም ምን ይያልቋች ነው ዳግም። ኦኬ ሙሌ ይስማ፣ የተሰጠን ስጦታ አለ ከእንደገና በመፈጠር አዘ ሂውማን ደግሞ ሙሌ ሚውትን ክፈት ከኔ ጋር ናቸው። በእግዚአብሔር በመንፈስ ቅዱስ አማካኝነት ዳግም ስንወለድ ውስጣችን ያለው ስጦታ በደንብ አልተሰሙኝ ስጦታ እግዚአብሔር አተርፍበታለሁ ብሎ የሰጠን ነው። ስለዚህ አንድን ሰው በተሰጠው የጸጋ ስጦታ ስትንቀው ዲስሪስፔክት ስታደርገው ሰጪው ተሳሳተ እያልከኝ ነው ያለው። እሺ እኔ ግን ሰው እስኪገባ ማለት ነው ማለት በፈውስ ነው ወይ እንደው አንድ ነቢይ አሁን ይሄ ሰው አገልጋይ ማለት አሁን ወንድማችን ቅድም ውሃው ላይ ነበረ የእግዚአብሔር መንፈስ ምናምን ይላል። ሐሰተኛው አሁን ክርስቶስ ሲመጣ እንግዲህ እሳት ከሰማይ ያወርዳል ብዙ ድንቆችና ታምራቶችን በሐሰተኛ አሰራር ብሎ ጳውሎስ ይናገራል። ለዚህ አሁን እንዴት ነው በታምራት ነው ወይ አንድ አገልግሎት የሚባለው ነው ወይስ በፍሬው ነው? እና ይህን ከታች ያላችሁ ሰዎች ወይም ሐሰተኛ ነቢያት የምትከተሉ ሰዎች አስተውሉ። ሐሰተኛው መሲህ ሲመጣ እኔ ክርስቶስ ነኝ ብሎ ነው የሚመጣው። ከዛም ደግሞ ድንቆችን ታምራቶችን ስልጣን ይሰጠዋል፣ እሳት ከሰማይ ሁሉ ያወርዳል። በጣም ብዙ ነው እና እባካችሁ በፎስ አይደለም በፍሬ ነው። ግልጽ ነው። አንድ ሰው ገንዘብን ከወደደ መጽሐፍ ሳይ
አይደለም ብላችሁ ምትሉ ምትሉ ወንድሞች ካላችሁ ወይ ሜቶች መግባት ይችላልላችሁ እንዴስተሚያርግበትና ከዛ ፔትራ ይቀበራላችሁ ስለዚህ የመጀመሪያው ሜንቶርሺፕ ለናንተ ዛማኒ ጀርሚ አማኒ ያስከትራላችሁ አቅም አለ ሪኮግናይዝ ያደረገ እስቲ አንዴ አሜን በሉ ሲያያችሁ ዋው ኢየሱስ አለው ይሄ ሰው አማኒ ለአንተ እንደ ቪዲዮ ከተባረገበት ፔትራ ያውራው የሚያዩ ሰዎች ሳይሆን ገና 666 ላወራ ነበር የገባሁት ምን እንደሆነ እንዲነግሩኝ ፈልጌ ነበር የገባሁትና ምንጭ ያለው መጣላል ገና ባይ ዘይ ኡነት ፔፐር እየጻፍኩ ነው እሱ ፓርት ላይና እንደው ቢያግዙኝ ቢረዱኝ አገኛችሁ አንዳንዱ እንደዚህ ይላል ሁለት ሰዓት የሚታይም አንድ መሞት አለበት ቸርች ውስጥ አይታችኋል ኢትዮ ይሰማል ተመጋቢዎችም ያላቸው የህይወት ጦርነት አይታችኋል ኢትዮ አይ ማይ ጋድ ኔትወርክ ያበራል ሌላ ሰው ኢትዮ በጣም አንተም አገልግሎት ሌላ አገልግሎት ነኝ ስለዚህ ቦታው በጣም ስለሚጠብር ምናም ይላል ይላጭ እግዚአብሔር ሜድ ኢን ቻይና አይደለም ተመሳሳይ አገልግሎት አያመርትም በደንብ ደግም ይልበሉ እግዚአብሔር መቼ ነው የምትገለጠው ይሉኛል እኔ 10 ሺህ ስገባ እንግዲህ እርዱኝ የሚያመርት አይደለም ቲክቶክ ታክቶብኛል እርዱኝና ፖሎኬት ፋ እዛ እመጣለሁ በሚል ኤሌክትሮኒክስ ነገር እንደሚመረት ሰው አይመረትም አንተ እንደኔ መቼ ማታገለግልም መቼ ማ እንዳንተ መቼ ማላገር እኔ ውስጥ አለሁ አንተ ሚለውቸው ስለዚህ እኔ ላንተ አስፈልጋለሁ አንተ ለምን አንድ ቤት አንደክም አንድ ቤት አንድ ኖሚ ለሚለው አንድ ቸርች ውስጥ ለምን አናገረክ አዎ ይሰማል አማኒ ያስፈልገን ጥያቄ ብልት ነን አማኒ እኔ ልበይክ እንዳልኳችሁ አሳይመንት አለብኝና ኦብጀክት አይደለም እኛ እቃዎች ይጠቅመኛል መልሱ እሺ እንደምን አለ ኑሙኤል ይሁን እቃ አይደለም ገብቷችኋል የሳሉ እንደናችሁ ሰላም ናችሁ እዚህ ጋር ቲቪ ስላለ ሌላ ቲቪ አያስፈልግም ብል አታስወጣውም ከቤት አለና አለ እንዴና ምገርም ወደ ሙሽሪት ኢየሱስ የሚነጥቃ ይሰማል ይሰማል ቀጥል ደና ነው ወይ የቅዱሳን በተለያየ በተሰጣቸው ይሰጋስ ቁማጥኝ እሺ ጥያቄ አለኝ 666 ምንድነው ፐርፌክት ልትሆን ዊ አር አ ቦዲ እኛ ኦብጀክት አይደለም እኔ ቃልኝ በቃ ይባል እኔ ራሴ በእናንተ ጥያቄ አለኝ ምን ይባላል እኮ 666 ብለ ነው የገባውና ነገረን ሁሉ መስራ ያለኝ ሌላ አስፈልግም ምን ይባላል አሜን በሉ እየነደርኩላችሁ ነው ጌታ አመሰግናለሁ እንትን አለ ሞባይል አለ ሌላ አስፈን ጌታ ሁለት ሞባይል ልጅ በዚህና በዚህ አው ኬቱ ጋር ነው ያገኘው አንድ አለኝ ነው የሚባለው ባዲ ግን ደ ፐርሰን የማያስፈልገን የለም የኔ ውድ ስማኝ እናንተ ነው ተዛላችሁ ማለት ኦሮምኛ ይቻል ሶማሊኛ ይቻል ሱዳንኛ ይቻል እንዴት አወቅ 666 መንፈስ ነው እንዴት አመሻችሁ perfect አይ ማለት ተራ መጀመር ሁለት ሰዎች ናቸው እኔ ጥያቄ ስላለብኝ እኮ ነው እንትን አልኩ ጥያቄ ልጠይቃችሁ አንዴ አረፈሪ አማሊ እ ምንም ሊገባ ነገር ስለማይን ሳይል አንቺ ማግባት አለበት ሴት ሁሉ አንተን ማግባት አለበት ሴት ስታይ አረ እኔ 666 ሆኗል አንድ 6 ነው የቀረው 7 አረ ምናዩ እያንዳንዱ ለክርስቶስ እንደምንታጭ ለአንዱ እንደምንታጭ ለክርስቶስ በቃ አሳይመንት እንዳለ ኮሚቴ 666 አረፈ ለክርስቶስ every mankind deserve to have የራሱን ሰውሮኝ አድርገን ውስታለው ሰላም ናችሁ ዘል የማዩ ወጣ ወጣ ነው ያለው ኢየሱስ ቆንጆ አይደለም አንዴ ሁላችሁ ላይ ሀብታም ሳይ ኡ ኢየሱስ በጣም አይ ይወጣ ነው ይግባ በጌታ ሳውታም ስታይ ወጁ ውጣና ግባ ውጣና ተመለሰ ግባ የተደበቀ ሰው ልጅታ እና ቀጥል ረጽናቻለሁ አስተኛ ነቢያትን ኦር አስተኞችን ጀነራሊ መቃወም እስከምን ድረስ የሚል ነውና ምን አይን ሁሉ ነገር ከበቀኛን ፊት ማረጋለሁ ያው ይመለሳሉ በሚል ቀን ልቦና ነው ዲያስፖራ ስታይ አመጅ ነው አሜሪካ መቃወም ሚኖርብን ቪዛ እንዴት ነው ምናረጋውም ያንን ሁለተኛ ጥሞቴዎስ ምዕራፍ 2 ቁጥር 24 ላይ ያለው ቃል ነው እንደ እንት ሊሆን የሚችለው እንደ ግራውንድ ሊሆን የሚችለውና እዚህ መሃል አቤላንም ሆነ ጀርሚን ፔትራም ቤካም እንደው መጥፊያቸውን እየናፈቅን ጉርጋዳቸውን እየማሰን መመለሻቸውን እያራቅን መንገዳቸውን እያጠበብን ምናምን አይደለም መሆንም የለበትም በዛ መልክ እኛም እኮ መመለስ
በራሳችን ቢሆን ያስፈልገናል ይሄ መመለስ የማንችልበት አይነት ድጥ ውስጥ የነበረን ሰዎች ነን እግዚአብሔር በመህረቱ መልሶን ዛሬ ሰው አርጎን ቁጭለን ለእነቱ ለቃሉ ምን ማገተውና በዲያብሎስ ተይዟል ነው የሚለው ላምብላክ ክፍሉ እንደማጣቃኛ በመድር ላይ ምናቀው ፌመስ ክፍል ነው ሁለተኛ ጢሞቴዎስ ያርግል ምዕራፍ 2 ቁጥር 24 ላይ እንደዚህ ነው ያራጀነው የጌታ ማገልጋይ ሊጣላ አይገባውም ይልቁንም ለሰው ሁሉ ገር ለማስተማርም ብቃት ያለው እነዚህ መስፈርቶች በደንብ መሟላት አለባቸው ሰው ስታይ ባሉነት በደንብ ነው መሟላት ያለባቸውና ሊጣላ አይገባውም ፕሮቫይድ ማድረግ ያለበት ፍለፊት ማምጣት ያለበት ሁሌም የእግዚአብሔርን እውነት ነው ፍለፊት ማምጣት ያለበት ከለያየም ሊለያየም ይገባው እግዚአብሔር ነው ደበደቡ ያደጉ ሲገረፉ ሲጣሉ እኔ በጣም ነው ማምነው ዶክትሪን ወይ አንድ ያረጋል ወይ ይለያያል አንድ ያረጋል ወይም ይለያያል ክርስቶስ እኮ የመጣው ለዚህ ዓላማ ነው ካላቸው ምክንያቶች ውስጥ አንዱ መለየት ነው ከእሱ ሰው እናትን ከልጇ ማለት ነው ይሄ ሰው ሲጎዳ ያደገ ሰው ምራትን ከምኗ አባትን ከልጁ መለየት ነው ምልላክ ለዚህም ፐርፐዝ ምን ብያለሁ ነገር አለ ምን ይባል ከቤተሰብ ከቅርቦታች ከዘመድ የኔ ከምንላቸው አካላት በሙሉ ምን ይገጥመናል ማለት ነው ልዩነት ይገጥመናል ሊጣላ አይገባውም ኢየሱስ ለዓለም ሁሉ ነው የሞተው ዓለሙን ሁሉ በጥል ሴንስም ፐርሰናል አናረጋውም ነገሮችን ፐርሰናል አናረጋም ጥል የሚባለው ነገር የሚመነጨው ዛጋ ነው ነገር ግን ስለ ክርስቶስ ስለተናገር ካንድ ሰው ሊጣላ ካሰበ ሁሉ የሚኖረው ለሱ እንጂ ለማንም አይደለም ስለዚህ ትጠላላችሁ ነው ስለዚህ እንጠላ ለጌታ ከሆነ እመነን ተናግረ ትጠላለህ ለጌታ ማልኖር ከሆነ ዳስ ኦቪስ የመጀመሪያ እሱ ነው ማሪ ነገር ግን ሰበብ አስባቡን እየፈለገም ይጣላ ሊሆን አይገባውም እንደዚህ ከሄደ የእግዚአብሔር ሰው አይደለም የሞተ የበሰበሰ ሚጣላ አይነት ሊሆን አይገባውም ይላል በጣም አልጠቅምም ሰው አንዳንድ ሰዎች እናንተ ጊዜ እንዲሰጣችሁ ይልቁንም ለሰው ሁሉ ገር አስቀድማችሁ ለአንዳንድ ሰዎች ሳይሆን ለሰው ሁሉ ገር የሆነ ለማስተማር ብቃት ያለው እናንተ ጊዜ ካን ኢማጂን ዳት ለመጋቢዎች የሰጠ ሐላፊነት አንዱ መስፈርት ነው ጳውሎስ እዚህ ጋር የሚያርሙ ሰዎች መስፈርት አድርጎ ያመጣው ጓደኛ እንዲሆናችሁ ምትፈልጉ ኤጲስቆጶስ የሞን የሚፈልግ እጅግ መልካምን መረጠ አይደል? ደን ያንንም እንለዋለን ለማስተማር የሚበቃ ያንዲት ሚስት ባል ሆነ ልጆቹን በቤት መንከባከብ የሚችል ቤቱን የሚቆጣጠር ምናም አይደል? ያንን ለቤተክርስቲያን ሽማግሌነት መስፈርት ሆኖ ከመጡ ኤሌመንቶች ማከለ አንዱን ምን አድርጎ አመጣ እዚጋ የሆነ ፍቅረም የሚመክሩ ሰዎችን የሚገስጹ ሰዎች ይሄ መስፈርት ማሟላት ይኖርባቸዋል ምን አይነት መስፈርት የሚያስተምሩ መሆን አለባቸው ለማስተማር ብቁ ያልሆነ ሰው አሮን ቲንክ ለመተቸት ብቁ አይደለም የሚል ማንነት ያለው ልብ ምን ላይ ቆመ ነው መተቸው እመነኝ ተንኮለኛ አይደለም ምን ላይ ቆመ ነው መተቸው እንደ እግዚአብሔር ቃል ትክክል አይደለም አንድ ነገር ለማለት ቃሉን ማወቅ አለብህ ነው ሞዶ ሰው ካለ እንደ እግዚአብሔር ቃል ትክክል አይደለም ለማለት ቃሉን ማወቅ አለብህ ስለዚህ ቃሉን የሚያቅ ደግሞ ሚናገርም ነው ሚያስተምርም ነው ጀላጅሩ ሚናገርም ነው ሚያስተምር ነው ስለዚህ ለማስተማር የሚበቃ ወይም ብቃት ያለው መሆን አለበት ጸሎት ካላለች ትዕግስተኛ መሆን ይገባዋል በዚህ ቃል መሰረት ራሳችንንም በደንብ እየፈተሽን እንሄዳለን ትክስተኛ ሊሆን ይገባዋል ሰው በራሱ አጣም ትከሻው ይሰፋ ሰው ከወደደ ሊሆን ይገባዋል ከሰዎች ጋር ወዳጅ አድርጎ ዲል በመናረግ እግዚአብሔር ሐስተኛ አስተማሪዎች ናቸው ብለን የምናስባቸው አካላቶች ጋር ዲል ስናረግ በእግዚአብሔር የተካፈሉት ከሻንም ይጠይቃል ሰፍት ከሻንም ይጠይቃል ይላል ከዚያስ ከዚያስ እውነትን ወደ ማወቅ ይደርሱ ዘንድ እግዚአብሔር ንሳን እንደሚሰጣቸው ተስፋ በማድረግ መቃወም እስከምን መቃወም እስከምን ለምትሉ ምን ተማመነው እግዚአብሔር ሊመልሳቸው ይችላል በሚል እግዚአብሔር ላይ ነው መተማመናችን የሚቀመጠው ያቺ ከጌታ የተረፈ እግዚአብሔር ላይ ነው